ሰላም ጤና ይስጥልን በመላው ዓለም የምትገኙ የሩሃ ቲቪ ተከታታዮች የዛሬ የኤካቲት 4 ቀን 2015 ዓ የምሽት ዜናዎችን ይዘንላችሁ ቀርበናል በዚህ የምሽት ዜናችንም አነጋጋሪ ስለሆነው በባንኮች የሚደረግ የዶላር ምንዛሬ እናሰማችኋለን ብፁ አቡነ ማቲያስ በበዓለ ሲመታቸው ላይ በቤተ ክርስቲያኗ ተከስቶ ከነበረው ችግር ጋር በተያያዘ ያደረጉትን ንግግርም በዘገባችን አካተናል በአድዋ በዓል ላይ የተፈጸሙ ድርጊቶችን በሚመለከት ይሰመጉ መግለጫ አውጥቷል መግለጫውን ይዘናል በአዲስ አበባ ተፈጥሯል ስለተባለው የመደበኛ አደረጃጀትን በሰፊው ዳሰናል የባል ድራስ የቀድሞ ሊቀመንበር አቶ እስክንድር ነጋ በአድዋ በዓል አካባበር ላይ የተፈጸሙ ድርጊቶችን በሚመለከት ያሉት ነገር አለ ተከታተሉን የ አመት እስር ስለተፈረደባቸው የኖቤል ተሸላሚም የምንላችሁ ይኖራል ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክና ሼር በማድረግ አሁኑኑ ቤተሰብ ይሁኑ ዶላር በባንኮች 115 ብር እየተሸጠ መሆኑ ተሰማ በሀገር ውስጥ ያለው ከፍተኛ የሆነ የውጭ ምንዛሬ እጥረት በኢትዮጵያ ያሉ ባንኮች በተለይም የግሎቹ ምንዛሬ ለሚጠይቋቸው ደንበኞች የሚያስከፍሉት ኮሚሽን የኢትዮጵያ ብሔራዊ ባንክ ለምንዛሬ ካስቀመጠው እለታዊ መሸጫ የዋጋ ተመን በላይ መሆኑ ተሰምተዋል የኢትዮጵያ ብሔራዊ ባንክ ከሰሞኑ ባንኮች አንድ የአሜሪካን ዶላር እንዲሸጡ ያወጣው እለታዊ ዋጋ 54 ብር ከ82 ሳንቲም ነው እንደ ዋዜማ ሬዲዮ ዘገባ ከሆነ ለአንድ የአሜሪካ ዶላር ከግል ባንኮች እየተጠ እየጠየቀ ያለው ኮሚሽን ከ55 ብር እስከ 60 ብር የሚደርስ ነው ይህ ደግሞ የአንድን የአሜሪካ ዶላር የባንኮች መሸጫ ዋጋ ከኮሚሽኑ ጋር ተደምሮ ከ110 እስከ 115 ብር አድርሶታል ችግሩ ይህ ብቻ አለመሆኑን የጠቀሰው ዋዜማ ሬዲዮ አንድ ነጋዴ በድምሩ የተቀመጠውን ዋጋ አውጥቶን ቢሆን ምንዛሬውን እንደፈለገው አያገኝም ብሏል ለዚህ ስራ የድለላ ስራ ይሰራሉ የተባሉት የባንክ ሰራተኞች ናቸው እነዚህ ሰራተኞች በባንኮች የውጭ ምንዛሬ ተቀማጭ ያላቸው ግለሰቦችና ምንዛሪያቸውን የሚፈልጉ ደንበኞችን ያገናኛሉ በዘገባው አስተያየት የሰጡ ባለሙያዎች ለውጭ ምንዛሬ እየተከፈለ የሚገኘው ኮሚሽን ብሔራዊ ባንክ እያወጣው ካለው ዋጋ መብለጡ በኢትዮጵያ ያለው የውጭ ምንዛሬ እጥረት ከመቼውም ጊዜ በላይ አስከፊ ደረጃ መድረሱን አመላካች ነው ብለዋል አስመጪዎች ሀገር ውስጥ በብር ክፍያ ፈጽመው ውጭ ሀገር ባሉ ሰዎች ለሚፈልጉት እቃ በውጭ ምንዛሬ ክፍያ ተፈጽሞላቸው እቃ ለማስገባትም ለአንድ የአሜሪካ ዶላር በተመሳሳይ አንድ መቶ አምስት ብር ደርሷል ተብሏል በዚህ የውጭ ምንዛሬ ግብይት ሰበብ የኢትዮጵያ ኢኮኖሚ ኢኮኖሚ በቀጣይ የማያባራ የዋጋን ንረት ሊፈጥር እንደሚችል የበርካቶች ስጋት ሆኗል የኢትዮጵያ መንግስት በበኩሉ የውጭ ምንዛሬን አብቃቅቶ ለመጠቀም በሚል ለ38 አይነት ምርቶች በባንኮች የውጭ ምንዛሬ እንዳይፈቀድ ቢያዝም ለዜጎች የፈየደው ነገር እንደሌለ ይነገራል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትሪያርክ አስረኛ ዓመት በአለ ሲመታቸውን አከበሩ የብዙ ወቅዱስ አቡነ ማቲያስ ቀዳማዊ ፓትሪያርክ እርሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት አስረኛ ዓመት በአለ ሲመት ዛሬ በመንበረ ጸባዎት ቅድስት ስላሴ ካቴድራል ተከብሯል ቅዱስ ፓትሪያሪኩ በበዓለ ሲመታቸው አከባበር ላይ አባታዊ መልእክት አስተላልፈዋል በመልእክታቸውም መለያየት አንዱን ወገን ብቻ ሳይሆን ሁሉንም በእኩል ይጎዳል ሲሉ ገልጸዋል በቤተ የሚፈጠር መለያየት ከሌላ ሁሉ በባሰ ሁኔታ የማህበረሰቡን መንፈሳዊና ማህበራዊ ህይወት በእጅጉ እንደሚጎዳም ጠቅሰዋል አክለውም በህብረትና በአንድነት መኖር ለፍጥሯን የውዴታ ሳይሆን የግዴታ ሆኖ እንዲቀጥል የእግዚአብሔር ፍቃድ መሆኑን መገንዘብ እንደሚያስፈልግ ተናግረዋል ትልቁ የችግር መፍትሄ ትዕግስት ውይይትና መቻቻል እንጂ ግጭት አይደለም ሲሉ መክረዋል ቤተ ክርስቲያን ችግር በቀላሉ ለመፍታት የወሰደችው እርምጃ በንስሐ በሰላምና በውይይት መፍታት የሚያስገኘውን መንፈሳዊ ጥቅም በመረዳት እንጂ የተፈጸመው ህገወጥ ድርጊት ቀላል ስለሆነ አይደለም ሲሉም ብፁዕነታቸው ገልጸዋል የተከሰተው ችግር ለጊዜው መልክ ቢይዝም ቀጣይ ስራ እንዳለብን ግን ከሁኔታው አይተናል ያሉት ብፁዕነታቸው ጉዳዩን በጥልቀት አይተን ዘላቂ መፍትሄን ማበጀት አሁንም ከኛ ይጠበቃል ሲሉ ጠቅሰዋል የቤተ ክርስቲያንን አንድነትና ህልውና ከሚያስቀጥለው ሐዋርያዊ ተልእኮ ባሻገር የቤተ ክርስቲያንን የስራ አፈጻጸም ከአባካኝነት ከአድሎ ከዘረኝነትና ከፖለቲከኝነት ለማጽዳት በቁርጠኝነት መስራት አለብን እስከ መቼ በዚህ ስንታማ እንኖራለን ከእንግዲህ ማስተካከል አለብን ሲሉ መክረዋል በክብረ በዓሉ ላይ ብጹዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትሪያሪክ እርሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ብጹዕ አቡነ አብርሃም የመንበረ ፓትሪያሪክ ጠቅላይ ቤተ ክህነት ጽፈት ቤት ዋና ስራ አስኪያጅ ና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብጹ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብጹ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ና የተዋህዶ ሚዲያ የበላይ ጠባቂ እንዲሁም ብፁዋን ሲሆን ሊቃነ ጳጳሳት የጠቅላይ ቤተ ክህነት የመምሪያ ኃላፊዎች የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች የተደረገላቸው እንግዶች አባቶች ካህናትና የሰንበት ትምህርት ቤት ወጣቶች ተገኝተዋል በአድዋ በዓል ላይ የጸጥታ ኃይሎች በፈጸሙት ድርጊት ተጠያቂ እንዲሆኑ ኢሰመኮ ጠየቀ በ127ኛው የአድዋ ድል በዓል ላይ በመንግስት የጸጥታ አካላት የተፈጠረውን ችግር አስመልክቶ ኢሰመኮ በወጣው መግለጫ የጸጥታ ኃይሎች ከገደብ ያለፈ ድርጊት ፈጽመዋል ብለዋል በበዓሉ ላይ አላስፈላጊ ኃይል የተጠቀሙና ከመጠን ያለፈ እርምጃ የወሰዱ የመንግስት የጸጥታ ኃይሎች በህግ ተጠያቂ ከመሆናቸው በተጨማሪም በህግ አስከባሪዎች መሰል አደጋዎች እንዳይከሰቱ አስፈላጊ ስልጠና ማግኘት አለባቸው ብለዋል የኢትዮጵያ ሰብዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በበአሉ ላይ የተከሰቱትን ክስተቶች አስመልክተው በሰጡት ሀሳብ የጸጥታ ኃይሎች በአሉን ለማክበር በወጣው ህዝብ ላይ ከልክ ያለፈ አላስፈላጊ ድብደባ አስለቃሽ ጭስ ጥይትና ሌሎች ከመጠን ያለፉ እርምጃዎችን መውሰዳቸውን ጠቁመዋል በተወሰደው እርምጃ በዕድሜ የገፉ አዛውንቶችና ህጻናት ሳይቀሩ ጉዳት ማስተናገዳቸውን ጠቅሰው ቢያንስ አንድ ሰው መገደሉን ኮሚሽነሩ ተናግረዋል በርካታ ሰዎችም የአካል ጉዳት ደርሶባቸዋል ሲሉ ኮሚሽነሩ አክለዋል በሚኒሊክ አደባባይ የአድዋን ድን ለማክበር እንዲሁም በአቅራቢያው በሚገኘው ቅዱስ ጊዮርጊስ ቤተክርስቲያን ሃይማኖታዊ በአል ለማክበር የተሰበሰበው ህዝብ ኃይል መበተኑንም ኮሚሽነሩ ገልጸዋል በአዲስ አበባ ኢመደበኛ አደረጃጀት መፈጠሩ ተገለጸ። በአዲስ አበባ ከተማ ኢመደበኛ አደረጃጀት መፈጠሩን የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ተናግረዋል። የከተማ አስተዳደሩ አመራር የስድስት ወር አፈጻጸሙን በገመገመበት ወቅት ኢመደበኛ አደረጃጀቶች በከተማዋ እየተስፋፉ በመምጣታቸው ለሰላምና ጸጥታ ስጋት እየሆኑ መምጣታቸውን ገልጿል። አዋቂ ችግሮችን ከማስተካከል አኳያ የከተማ አስተዳደሩ አመራር አሳሳቢ ክፍተት እንዳለበት ያነሱት ሊዲያ በተለይ በስራ ዕድል ፈጠራ አማካኝነት ከክልል የሚገቡ በርካታ ኃይሎች መኖራቸውን ጠቁመዋል ተፈጥሯል የተባሉ ኢመደበኛ አደረጃጀቶች ከክልል የገቡ ናቸው ቢባልም ከየትኛው ክልል እንደሆኑ በግልጽ አልተነገረም በተለይ ለሚኩራ የካ ንፋስ ስልክና ጉለሌ ክፍለ ከተሞች ችግሩ በስፋት የታየባቸው መሆናቸው የተገለጸ ሲሆን ክፍለ ከተሞቹ ችግሩን ለመፍታት በደንብ መስራት ይጠበቅባቸኋል ተብሏል ኢመደበኛ የተባሉት አካላት በስፋት መደረጀታቸውን የገለጹት ኃላፊዋ የጽንፈኛ አመለካከት ይዘው በተግባር ተሰማርተው የጸረ ሰላም ኃይሎች መጠቀሚያ እየሆኑም ነው ብለዋል ግልጽ አቅጣጫ እንዲቀመጥለትና ችግሩ ሳይስፋፋ እንዲገታ መሰራት እንዳለበትም የሰላምና ጸጥታ አስተዳደር ቢሮ ኃላፊዋ ጠቁመዋል የከተማ አስተዳደሩ ከንቲባ አዳነች አቤቤ በከተማዋ የመደበኛ አደረጃጀት የፈጠሩ አካላት መኖራቸውን ያረጋገጡ ሲሆን ችግሩን ለመለየት ጥናት መደረጉን ጠቁመዋል የመደበኛ አደረጃጀት ፈጥረው ሲንቀሳቀሱ ነበሩ ከተባሉ አካላት መካከል በቁጥጥር ስር የዋሉ መኖራቸውንም ከንቲባዋ ተናግረዋል በሌላ በኩል የከተማ አስተዳደሩ ምክር ቤት አባል ሆነው ከብልጽግና አቋም ጋር የማይሄድ ሀሳብ የሚያንጸባርቁ አካላት ላይ እርምጃ እንዲወሰድ ተጠይቋል በብልጽግና ስም ተወዳድረው ምክር ቤት ገብተው ሀሳባቸውን በተለያዩ መድረኮች በነፃነት ከሚገልጹትና የመንግስት አካሄዶችን ከሚተቹት መካከል ዶክተር ሲሳይ መንግስቴ አንዱ ናቸው ዘገባው የአዲስ ማለዳ ነው አቶ እስክንድር ነጋ የአድዋ በአልን ለማክበር በወጡ ዜጎች ላይ የተፈጸመው ድርጊት በመላው ኢትዮጵያውያንና በአለም አቀፉ ማህበረሰብ እንዲወገዝ ጠየቁ የቀድሞ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር አቶ እስክንድር ነጋ ትናንት የአድዋ በአልን ለማክበር በወጡ ዜጎች ላይ በመንግስት የጸጥታ ኃይሎች የተፈጸመውን ድርጊት መላው ኢትዮጵያውያን ና አለም አቀፉ ማህበረሰብ እንዲያወግዘው ጠይቀዋል የአድዋ ድል ከኢትዮጵያ በተጨማሪ በብዙ የአፍሪካ ና የኤስያ ሀገራት ሊከበር የሚገባው ድል ነው ያሉት አቶ እስክንድር በሀገራችን ውስጥ ። <nice> <order>. <nationwide> የአድዋ ድል ባይኖር ኖሮ ወደ ሁለት እና ሶስት ሀገራት ይበታተን በነበረው የኦሮሞ ህዝብ ዘንድ ከልብ ሊከበር ይገባዋል ብለዋል ይሁን እንጂ ዘንድሮ በአሉ እንዳይከበር ወይም በእጅጉ ደብዝዞ እንዲከበር ከመደረጉን ባሻገር የሰው ህይወት ማለፍ የቤተ ክርስቲያን ግቢ መደፈር እና ሃይማኖታዊ ስነ እንዳይከናወን የኃይል እርምጃ መወሰዱ በሀገር ውስጥና ና በውጭ አለም ዘንድ በአንድ ድምጽ መወገዝ እንዳለበት አቶ እስክንድር በጥብቅ አሳስበዋል 127ኛውን የአድዋ ድል በዓል ለማክበር በቁጣ አዲስ አበባ ህዝብ ላይ የተፈጸመው ፋሽስታዊ ድርጊት በበላ ኢትዮጵያውያንም ሆነ በአለም አቀፉ ማህበረሰብ ሊወገዝ ይገባዋል የአድዋ ድዕል የኢትዮጵያን ብቻ ሳይሆን በቅኝ ግዛት ቀንበር ለወደቁት የመላ አፍሪካውያን ና የስውያን ድል ነው በኢትዮጵያ ብቻ ሳይሆን በብዙ የአፍሪካና ና የኤስያ ሀገራትም ሊከበር የሚገባው ነው በሀገራችን ውስጥም የአድዋ ድል ባይኖር ኖሮ ወደ ሁለት እና ሶስት ሀገራት ይበታተል በነበረው የኦሮሞ ህዝብ ዘንድ ከልብ ሊከበረው ይገባዋል ሀቁ ይህ የሆኑ ሳለ በዚህ የክህደት ዘመን በኦሮሚያ ይድል በአሉ ፈጽሞ እንዳይከበር ወይም ደግሞ በእጅ ደብዝዞ እንዲከበር ከመደረጉ ባሻገር በአዲስ አበባ በአሉ እንዳይከበር በተላለፈውና በተላለፈ ውሳኔ እና በተፈጸመው ፋሽስታዊ ድርጊት ሳቢያ የንጹሀን ህይወት ከማለፉን ባሻገር የቤተ ክርስቲያን ግቢ ተደፍሮ ሃይማኖታዊ ስነ ስርዓት እንዳይከናወን የሀይል እርምጃ ተወስዷል ይህ ድርጊት በሀገር ውስጥና በውጭ ዓለምም በአንድ ድምፅ መወገዝ አለበት በዚሁ መንፈስ እኔና በዙሪያ ያሉት ጓዶች በሙሉ ፋሽስታዊ ድርጊቱን በጥብቅ እናውግዛለን። እንደዚህ አይነቱ ናውር የማይፈጸምበት ስርዓት የማይፈጽም መንግስት እሁን እስከሚሆንም ድረስ ምላው ኢትዮጵያ ኢትዮጵያ ህዝብ በአንድ መንፈስ በአንድ ልብ በአንድ ኃይል በተባበረ ክንድ ሊታገል የቤላሩስ ፍርድ ቤት የኖቤል የሰላም ተሸላሚው አሌስ ቢያሊያ ትዝኪን የ10 አመት እስራት ፈረደበት ብይኑ በምዕራባዊያን የሰባዊ መብት ተሟጋች ድርጅቶች ዘንድ በጥብቅ ሊወገዝ ይችላል ተብሏል አሌስ ቢያሊያ በፈረንጆቹ 2020 ቤላሩስ ውስጥ በተነሳው ብጥብጥ ለተቋሚዎች የህግና የገንዘብ እርዳታ የሰጠው የቪያና የሰባዊ መብት ተሟጋች መስራች ናቸው ቢያሊያትስኪ ትዝኪ በገንዘብ በመደገፍና በታክስ ማጭበርበር ተከሰው ነው ጥፋተኛ የተባሉት እሱ ፖለቲካዊ መሆኑን በፍርድ ቤት በነበራቸው ክርክር ሲና። እንደ እንደነበር ሮይተርስ ዘግቧል ቢያሊያ ትስኪ ህይወት ዘመናቸውን ለዲሞክራሲና ለሰብአዊ መብት ሲታገሉ ነበር የተባለ ሲሆን በ2022 የኖቤል የሰላም ሽልማት አሸናፊ ሆነዋል የመብት ተሟጋች ቡድኖች በቤላሩስ ውስጥ ወደ 1500 የሚጠጉ የፖለቲካ እስረኞች እንዳሉ የሚናገሩ ሲሆን በ2020 በተካሄደው ህዝባዊ ተቋሞ ብዙዎች ታስረዋል አሌክሳንደር ሉካሽንኮ ምርጫውን አሸነፍኩ ማለታቸውን ተከትሎ በቤላሩስ ህዝባዊ ተቃውሞ ተቀስቅሷል በምዕራቡ ዓለምና የቤላሩስ ተቃዋሚዎች ግን ምርጫው ተጭበርብሯል

መቄዶንያ የበጎ አድራጎት ማኅበር ምንም ጧሪና ደጋፊ የሌላቸውን ከ7500 በላይ የሆኑ ወገኖቻችንን እየረዳ ይገኛል የተወደዳችሁ መቄዶንያ ከ22 ቢሊዮን ብር በላይ የሚያወጣ ህንፃ እየገነባ ነው መስኮትና በር ግን የለው መስኮትና በር ሳይኖር ሰው ለማስገባት መሞከር አረጋውያኑና የአይምሮ ህሙማኑን ለብርድመ ማጋለጥ ነው የሚሆነው ስለዚህ አንድ መስኮትና አንድ በር እየገዛን ህንፃውን በሙሉ በበርና በመስኮት እንሸፍናለን አንድ ሚሊዮን ዶላር ለመሰብሰብ እንደ እግዚአብሔር ፍቃድ የካቲት 26 ከቀኑ 9 ሰዓት ጀምሮ በዶንኪቲው እንገናኝ ክብራትና ክብራን በ8161 ላይ ኦኬ ብለው በመላክ በቀን አንድ ብር ለመቄዶንያን መርዳት ትችላላችሁ ታላቁን የደግነት ተምሳሌት መቄዶንያን ደግፉ በ81 61 ቴክስት በማድረግእና መቄዶንያን በመርዳት ኪሰወትን ያስባርኩ ህሊናዎትን ያርኩ ጓደኞችወትን በበጎ ስራ ይማርኩ በመቄዶንያ ግቢ ውስጥ በሚገኘው አዳራሽ ሰርኮትን ማድረግ ይችላሉ ኒካ ክርስትና ቀለበት ሙታመትና ልዩ ልዩ ዝግጅቶች ስታዘጋጁ በመቄዶኒያ አዳራሽ እንድታዘጋጁ አዳራ እንላለን። ተመልካቾቻችን የሰአቱ የሩሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም